ላገኝ ባክ። በቃው በቃ ይሄን ያህል ከመጣሁ ይበቃል። አንተ ደግሞ በቃ የሰው ልጅ ቢሞት እንዴ? አወል በሁለት ሰው ሲመታ ወፍሩ ልጅ ታለ ያወል ጓደኛ አጨብጫቢ ምንድን ስለዚህ ምንም እናንተ አሁን ምንም አንተም በቃ እሷ ጋር ካሁን በኋላ አብረከ ኖር እኔ ወንደር ነው እና አንተ አይመለከትም ሲጀምር ማለት ነው። ያአላህ ከወንጀል አስዳን ያረቢ እርጋታን ስጠን ያገፋር ሰላም አምጣልን አንድነት እዝነት ሞላብን። እንዴ እንዴ ዛሬ ግን ያዩትን አይታችኋል? አወልም በሁለት ሰው እንደደበደቡት እንዴ? ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ዲ ሰላም ናችሁ? በየላችሁበት ሰላማችሁ ይብዛ። ምንድነው የማየው ነገር? ይሄ ነገር ግን እውነት ነው እንዴ? የእውነት በጣም ይደብራል። በጣም አይታችሁታል? በሁለት እኮ ነው የተደበደበው ልጁ ማለት ነው። እንዴት ብቻውንስ ሄደ? እንደዚህ አይነት ሰው ጋር ለምን ብቻውን ሄደ? ካሜራማኑ ደግሞ ዝም ብሎ ያያል እንዴ? ስለሚገሉት እንዴ? ካሜራማኑ እርግጠኛ ነኝ ያወፍሩ ልጅ ይሆናል። ያን ሁላ ሰውነት ይዘ ልጁ እንደዚህ የተደበደበ ዝም ብለ ታያለ? ኧረ ይሄ ጉዳይ ወዴት ወዴት እየሄደ ነው? የሚስቱ ወንድም የሆነ ጊዜ አስታውሳለሁ፣ መንገድ ላይ ይሄርኩኝ፣ መንገድ ላይ የሆነ ሰውዬ ተቸግሮ ያዝ ነው የምሬ ነው። ከዛ በኋላ ገንዘብ ጨርሷል፣ ወንድሙ ደሴ ሆስፒታል ተኝቷል ማለት ነው። ከዛ በኋላ መሬት ሊሸጥ የሚገዛው አቶ እና መሬት ሊሸጥ ፈልጎ ግዙኝ መሬት ባካቸው ወንድሜ ላድን እያለ ወንድሙ ታሞ አይደለም ወላሂ ነው የምላቸው፣ ወንድሙ እዚህ ጀርባ ላይ በጩቤ ተወግቶ ነው። ማን ወጋው? ምን ሆኖ ነው? ተጣልቶ ነው ስለው የወንድሙ ሚስት ምን ነው የሚስቱ ወንድም ወቅቶት ነው አለ። ተመልከቱ እንግዲህ የሚስቱ ወንድም ወቅቶት ከዛ በኋላ ጥሎት ሄዷል። ግን አብሮ የተወለደው ወንድሙ ሆስፒታል አስገብቶ 20,000 ብር እጄ ላይ የነበረችውን ጨርሼ መሬት የሚገዛኝ አጣሁኝ ብሎ እንትን ሲል የምሬ ነው። ያችን መሬት ሂደን መኪና ላይ ስለነበር በዛው ቀጥታ ሂደን ያችን መሬት ችግር የለውም አንተ በኋላ መሬቱን አስያዘናኛን ገንዘቡን ሰጠነው ሄዶ ወንድሙን እስከሚያሳክም ድረስ ማለት ነው። እና ይህንን ታሪክ ለምን ማንሳት ፈለግኩኝ? ይሄ ሰውዬ ተናዷል። ለብቻ እንዴት ይሄድበታል? በዛ ላይ ገላጋይ ይመስሉ አንዱ ልጅ በቦስክ አብሮ ተጣምረው እየመቱት ነው ያሉት። ያንኛው ጓደኛውን ይዞ መጥቷል። ይሄንኛው ለምን ጓደኛውን ይዞ አለ እንዴ? የሚስት ወንድም ይሁን የፈለገ ይሁን የፈለገ ይሁን የሰው ልጅ አንድ ቦታ አንድ ሰው ጋር ሲቀጣጠር ለሰላምም ይሁን ለምንም ነገር ጓደኛ ይኖረው ይገባል። ደግሞ ካሜራ ይዞ ይሄንን ጉድ ሚዲያ ላይ ቢለቁም ምንም ቢሉ እነዛ ሰዎች ለምን ቆመው ያያሉ ነው ካሜራ የሚያደርጉ እንዴ? በሰላም እኮ እየተግባቡ ከሆነ ምን ላይ ደረጃ እንደደረሱ እና ይሄ ነገር ያንን ነገር ግልጽ ቢያደርጉ ችግር የለውም። ግን ይሄ ነገር በሁለት ሰው አንድ ሰው እየደበደቡ እየታየ እኔ ምን እንደማወራችሁ ብቻ የዛሬው ቪዲዮ አስደንግጦኛልም አናዶኛልም። እንዴ ይሄ ሰውዬ ዘመድ የለውም እንዴ? ጓደኛ ከጎኑ የለም እንዴ? ይብዬ ተናደድኩኝ። እንግዲህ ያንን ግብዳ ግድግድ ሰውዬ አይታችኋል፣ የያዘውን ሰውነት። እንዴ እነዚህ ልጆች ዛሬ አወልን የመቱትን ልጆች በሁለት እጁ እንደዚህ አድርጎ ተሸክሞ መሄድ ይችላል? የምሬ ነው። አይታችሁታል? ያ ዛሬ የት ሂዶ ነው? ልጅቷ ስታገባ ነበረ፣ ትናንትም ሳዲጋም ነበረ፣ ዛሬ ወንድሟ ጋር ሲቀጣጠሩ የት ሂዶ ነው? እንዴ ነገማ ሌላ ቪዲዮ እንፈልጋለን። የምር አወል ያንን ሰውዬ ደብድበህ ማሳየት አለብህ። እንዴ እሰየ ነሽና እና በጣም ያሳዝናል። ብዙ ልጆች ደግ አረገው ደግ አረገው ትላላችሁ ኮሜንቱ ላይ ማለት ነው። አረ ተው ግን እንዴት ነው ነገራችሁ? በቃ ለሴት ነው እናንተ እርስ በርሳችሁ ብቻ ነው በቃ ራስ ወዳድ ናችሁ። በቃ አዲስ ስላገባ ማን ሳዲ ላይ ማን አግባ ነው በቃ እናንተ ላይ ሲጨመር ትዳር አንድ ባለ ትዳር
ሁለተኛ ሚስት ሲያገባ አትወዱም በቃ ትብብራችሁ ይገርማል። ድጋረገው ጥርሱን ማፍለስ አፍልሶታል። ዛሬ መዳኒቱ ነው ምናምን ነው የሚለው ኮሜንቱ። የምር ነው እንደዚህ ይባላል እንዴ? ወንድማችሁ ቢሆንሳ? ይሄ ልጅ እኮ ደግሞ ትክክል ነው ያደረገው። ምን ያጠፋ ነገር የለውም እውነት ከሆነ ማለት ነው። ቀልድ እንዳይሆን እንጂ እውነት ከሆነ እኮ ይሄ ነገር ሙስሊም አራት ይፈቅዳል እኮ እንዴ። ይሄን ያህል አልሰረቀ። ትናንትና ከቤት ሳዲ አባረረችው። እንደዛ እየሰደበች እየረገጠችው ቀጥ ብሎ አላያትም። በቃ ወንድ ልጅ ማለት ይሄ ነው። ስራውን ሲያረግ አሳይቷታል። በግልጸኝነት ነው ያደረገው። ከዛ በኋላ ከቤቱ ጣልኝ አለችው፣ ረገጠችው፣ ልብሱን ጣለችው፣ ሰደበችው። አንድም አልተናገራትም። ለምን? ጥፋት አጥፍቶ እሷ ጋር መማታት እሷ ጋር መሰዳደብ የለበትም። በቃ እኔ ጋር መምጣት አትችልም፣ እኔ አልፈልግህም ካለችው ሻንጣውን አውጥቶ ነው መሄድ ያለበት። ነገ ተመልሶ እዚህ ቤት ይመጣል እኮ ሲላት፣ ያ ወፍሩ ልጅ አልፈልገውም እንዳይመጣብኝ እያለኝ ማለት ነው። እና ያን ሁላ አደረገችው። ዛሬ ደግሞ የዚችኛይቱ ወንድም ተብዬ መጥቶ እንደዚህ እንዴት ያደርጋል ነው። እኔ በዛ እኮ ገላጋይ እንኳን የለም እንዴ ነው ያልኩት። እንዲ አስባችሁታል? እነዚህ ልጆች አሁን ቦስ ከሆነ እንጂ ሌላ ነገር ይዘው ከሆነ ሽጉጥ ወይ ደግሞ ዱላ ይዘው ከሆነ እኮ ሌላ ጉዳይ ገጠመ። እስቲ ቦስኩ እንኳን በጥርስ ይለፍ እንበል፣ ሌላው ነገር ቢጠቀሙ ብዙ ነገሮች ብዙ ደረጃ ነው የሚያዳርሰው። እና እቺ ልጅ ደግሞ አባቷ በህይወት የለም፣ እኔ ነኝ እንደ አባትም ወንድም ሆኜ ያሳድግኳት አለ። እንደ ወንድምም እንደ አባትም ሆነ እቺ ልጅ አሳድገ ከሆነ በቃ ምን ማድረግ አለብህ? እንዴት አገባች? ማን ነው ደግሞ ኒካ ያሰራት ነው እኔ ጥያቄ የሆነብኝ። እንዲህ ወኪል ኑሯት ነው መቼም፣ አንተ ወኪል አይደለህም ማለት ነው። ወኪል ወይ አጎቷ፣ አባቷ በህይወት ከሌለ አጎቷ ከማን ነው ይባላል? ከአባት ዘመዶች አጎት ነው። ከአባት ዘመዶች አጎት እንትን ተደርጓል። ማን ነው እንትን አድርጎ ነው ማለት ነው መዳር የሚችለው? ወይ አጎት ወይ በቃ የአባት ዘመዶች። ይሄ ልጅ እሱም ወኪል መሆን ይችላል፣ ግን በህይወት አጎቶች ካሉ አጎትን ነው ማድረግ የሚችለው። ይህንን አላፍትና እሷን የመስጠት የማስፈታት የመዳር አቅም ያለው ወንድም ቢኖርም አጎቶቹ ካሉ አጎቶቹ ናቸው የሚችሉት። እና እኔ ነኝ ያሳደግኩት፣ እኔ ጋር ስለተጣላሁ ነው፣ እኔን ለማናደድ ብላ ነው ይሄን ፕሮግራም ያደረገችው። ወንድሟን ለማናደድ ትዳር ትይዛለህ እንዴ? አወል ደግሞ አብረን ቆይተን ብዙ ነገር አሳልፈን ወዳ ነው የገባችው። ይሄን ነገር መቼም ረዥም ጊዜ አስባበት ምን ብላ ነው እንጂ ያደረገችው፣ በአጭር ጊዜ ይሆናል አይመስለኝም። ያው ማላቀው ነገር ባልፈርድም ብፈርድም ነገሩ ስላናደደኝ ነው ዛሬ ማለት ነው። እና በአወል መጀመሪያ ቀን አገባ ብዬ ነው የሰራሁት፣ ዛሬ ደግሞ ሲመታ ይችን የሰራሁት ማለት ነው። ሁለት ቪዲዮ ሆነ ማለት ነው። እና ነገ ደግሞ የከፋ ነገር እንዳናይ ጓደኛ ወይ ትሄዶ ነው መጠየቅ ያለበት። ግድንግዱ ጓደኛ ነው እስታሁን አብሮ በልቶ ምን ብሎ ዛሬ ለብቻ ሽምግልና ይልከዋል? እኔ ደግሞ የመሰለኝ የአዲሲቱ አልመሰለኝም። የመሰለኝ ማንደ በቃ የአው የሳዲ ወንድም ነበር የመሰለኝ። ምክንያቱም እንዴት አገባህባት እህቴ ላይ ብሎ ተናዶ ይመጣል ነው ያልኩት። እንዴ እችኛይቱ ማ ባላገኘች ቆንጆ ባል እንዲህ ያስመታል እንዴ? እህትህን አግብቶልህ እንደውም መንከባከብ አለብህ አማችን። እንዴ የምሬ ነው፣ አማችን መንከባከብ አለብህ። አዲስ አማች መጣለህ። ያንኛው ነው መናደድ ያለበት። ሳዲ ልጇን አክፋ ቁጭ ብላለች አይደለ? ወንድሟ ተንስቶ ዘራፍ ብሎ ቢመጣ ስሜቱን ስለማውቀው ነው። አሁን በእህቴ ላይ እንደዚህ አይነት ደረጃ ቢደረግ ያምኛል። እሷ ያልፈቀደችው ነገርና ያላወቀችው ነገር ከሆነ የምሬ ነው። እንዴት ሳታስፈቅድ እንደዚህ እሷ ልጅ ይዛ ተቀምጣ እንዴት እንደዚህ ታደርግባታለህ የሚለው መጣላት ሊመጣ ይችላል፣ ከቤተሰብ ጋር ማለት ነው እንጂ ይሄንኛው ምን ቤት ነህ? የምር መንከባከብ ነው ያለብህ እንዴ? አዲስ አማች ጭራሽ በቦስክ ወይ ጉድ!